ሰላም ውድ የዩቲዩብ ቻናላችን ተከታታዮች እንደምን ሰነበታችሁ? በዛሬው ፕሮግራማችን ዲሲዥን ሜኪንግ ዩኒት ኤንድ ሰርኩላር ፍሎው ሞዴል የተሰኘውን ኮንሰፕት ይዘንላችሁ መጥተናል። እናንተም ቪዲዮአችንን ላይክ፣ ሼር፣ ቻናላችንን ሰብስክራይብ ያላችሁን አስተያየት ደግሞ በኮሜንት ሴክሽን ማስቀመጣችሁን አትዘንጉ። ዲሲዥን ሜኪንግ ዩኒት ኤንድ ሰርኩላር ፍሎው ሞዴል መጀመሪያ በዲሲዥን ሜኪንግ ዩኒት ስር ለሁለት እንከፍላለን። ክሎዝድ ኢኮኖሚ ኤንድ ኦፕን ኢኮኖሚ የምንለው ነገር አለ። ክሎዝድ ኢኮኖሚ ስንል በአንድ ሀገር ውስጥ ብቻ የሚካሄደውን ዲሲዥን ሜኪንግ ዩኒት እና ሰርኩላር ፍሎውን ብቻ ስንመለከት ነው። ኦፕን ግን ስንል ከተቀረው ዓለማት ጋር የምናደርገውን ግንኙነት ይጨምራል። በኋላ በደንብ ለመመልከት እንሞክራለን። ሃውስሆልድ የምንላቸው ኢኮኖሚክ ሪሶርስን ፕሮሰስ ያደረጉ ግለሰቦች ናቸው። ምናልባት አንድ ሰው ሊሆን ይችላል፣ አሊያም ደግሞ በህብረትና በጥምረት ሊሰሩ ይችላሉ። እነዚህ ኃይሎች ኢኮኖሚክ ሪሶርስን ፕሮሰስ ያደረጉ ስንል ኢኮኖሚክ ሪሶርስ ቀድመን የተናገርነው ነው። ለአራት ከፍለናል። ላንድ፣ ሌበር፣ ካፒታል፣ ኢንተርፕሪነርሺፕ። ከነዚህ አንዱንና ወይም ደግሞ ከዛ በላይ የሆነውን ፕሮሰስ ያደረጉ ሃውስሆልድ እንላቸዋለን። ሃውስሆልድ ኢኮኖሚክ ሪሶርስን ይሸጣሉ። እንዲሁም ደግሞ ምርቶችን ደግሞ ወይም ጉድስ ኤንድ ሰርቪስን በመግዛት ይተዳደራሉ ማለት ነው። ፈርም ደግሞ የምንላቸው ፕሮዳክሽን ፕሮሰስ ላይ የተሰማሩ ናቸው። እነዚህ ምርትና ምርታማነት ሂደት ላይ ያሉ ወይም የተሰማሩ ክፍሎች ናቸው። የነዚህ ስራ ምንድነው? ምርት ማምረት ነው። ምርትን ለማምረት ደግሞ ኢኮኖሚክ ሪሶርስ ወይንም ሀብት ያስፈልጋል። ይሄን ኢኮኖሚክ ሪሶርስ ይገዛሉ፣ ያመረቱትን ምርት ደግሞ ይሸጣሉ። የፈርም ስራ ይሄ ነው። ከነዚህ ከሁለቱ ደግሞ ገቨርንመንት መንግስት የምንለው ሌጋል ኤንድ ፖለቲካል ፓወርን ፕሮሰስ ያደረገው መንግስት ምን ያደርጋል? የተለያዩ ስራዎችን ይሰራል። ለምሳሌ ጸጥታ ሊያስከብር ይችላል፣ የመሳሰሉ ነገሮችን ሊሰራ ይችላል። ይህንን የሚሰራው ደግሞ ከነሱ በሚያገኘው ታክስ ነው ወይንም ግብር ነው ማለት ነው። ያነሳናቸው ሶስቱ ኢኮኖሚክ ኤጀንት የምንላቸው ፈርም፣ ሃውስሆልድ ኤንድ ገቨርንመንት በሁለት ማርኬቶች ኢንተራክት ሊያደርጉ ይችላሉ። ሁለት ገበያዎች። እነዚህ ሁለቱ ማርኬቶች አንደኛው ፕሮዳክት ማርኬት እንለዋለን፣ ሌላኛው ፋክተር ማርኬት ኦር ኢንፑት ማርኬት እንለዋለን። ፕሮዳክት ማርኬት ማለት ምርት የሚሸጥበት ነው። በዚህ ሂደት ውስጥ አምራች ኃይል ያልናቸው ወይም ደግሞ በምርትና ምርታማነት ላይ የተሰማሩት ፈርሞች ያመረቱትን ጉድስ ኤንድ ሰርቪስ ለሃውስሆልድ የሚሸጡበት ነው ፕሮዳክት ማርኬት የምንለው። ሻጭ ፈርም፣ ገዢ ደግሞ ሃውስሆልድ የሚሆንበት ፕሮዳክት ማርኬት እንለዋለን። ዌራስ ፋክተር ማርኬት ኦር ኢንፑት ማርኬት ኢንፑትን ፕሮሰስ ያደረጉት ሃውስሆልዶች ያላቸውን ጥሬ ዕቃ ለፈርሞች የሚሸጡበት ፕሮሰስ ነው። ገቨርንመንት እዚህ ውስጥ ምናልባት ታክስ ከሚሸጡት በመቁረጥ ኢንተራክት ሊያደርግ ይችላል። Circulatory flow diagram is a visual model of the economy that shows how many economic resource and goods and service flow in an economy or the decision making unit የሚለውን የሚያሳየን ነው። በሰርኩላቶሪ ፍሎው ዲያግራም ውስጥ የገንዘብ፣ የሀብት ኢኮኖሚክ ሪሶርስ፣ መኒ ገንዘብ እያለው የተመረቱ ምርቶች እንዲሁም አገልግሎቶች የነሱን ሽክርክሪት የሚያሳየን ነው ማለት ነው። በሰርኩላር ፍሎው ዲያግራም ስር ሁለት ነገሮች አሉ፣ ለሁለት ከፍለን የምንመለከታቸው። አንደኛው መኒ ፍሎው ነው፣ የገንዘብ ፍሰት ነው። ሌላኛው ደግሞ ማቴሪያል ፍሎው ወይም ደግሞ የቁስ ፍሰት የምንለው ነው። ማቴሪያል ፍሎው የምንለው ከፈርሞች ለሃውስሆልዶች ጉድስ ኤንድ ሰርቪስ ይሸጣሉ። ጉድስ ኤንድ ሰርቪሱ የሚዘዋወርበት ሂደት፣ እንዲሁም ደግሞ ሃውስሆልዶች ለፈርሞች ኢኮኖሚክ ሪሶርስ በሚሸጡበት ጊዜ ኢኮኖሚክ ሪሶርስ የሚዞርበት ሂደት ምን እንለዋለን? ማቴሪያል ፍሎው በመባል ይታወቃል። ዌራስ መኒ ፍሎው ደግሞ እያንዳንዱ ለሚሸጡት ሽያጭ የሚቀበሉት ገንዘብ የሚሄድበት ፍሰት ነው። ለምሳሌ ሃውስሆልዶች ኢኮኖሚክ ሪሶርስ ለፈርሞች በሚሸጡበት ጊዜ የሚቀበሉት ገንዘብ፣ እንዲሁም ደግሞ ኢኮኖሚክ ሪሶርስን ከገዙ በኋላ ፈርሞች ለሃውስሆልዶች ጉድስ ኤንድ ሰርቪስ ለመሸጥ በሚሄዱበት ጊዜ ወይም በሚሸጡበት ጊዜ ከሃውስሆልዶች የሚቀበሉት ገንዘብ የሚዞርበት ፍሰት መኒ ፍሎው በመባል ይታወቃል። እስካሁን የተነጋገርንበት ይህንን ይመስላል። ያልገባችሁ እስካሁን በተነጋገርንበት ዙሪያ የሚነሳ ጥያቄ ካለ ሀሳብ አስተያየታችሁን በኮሜንት ሴክሽን ስር ብታስቀምጡልን የሚል ምክር ሀሳባችንን እናቀርባለን። ሰላም ነው።